የኢትዮጵያ ንግድ ባንክና ሌሎች የግል ባንኮች የተለያዩ ሀገራት ገንዘቦችን የሚመነዝሩበትን ዋጋ ይፋ አድርገዋል። በጥቁር ገበያው የውጭ ሀገራት ገንዘቦች እየተመነዘረ ውሏል። በሌላ በኩል ደግሞ የውጭ ምንዛሪ ለማግኘት የሚፈልጉ ግለሰቦች ማግኘት ስለሚችሉት የገንዘብ መጠን ይፋ መደረጉን አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ የውጭ ምንዛሪ ተመን ከሐምሌ 22 ቀን 2016 ዓ.ም ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የኢትዮጵያ ብሔራዊ ባንክ ማስታወቁ ይታወሳል። በዚህ መሰረት የኢትዮጵያ ንግድ ባንክ በ58 ብር ከ50 ሳንቲም ገደማ ይሸጥ የነበረውን አንድ የአሜሪካን ዶላር በትላንትናው ዕለት 30 በመቶ ገደማ ጭማሪ በማድረግ ሲገዛ ውሏል። ዛሬ ደግሞ ባንኩ አንዱን ዶላር 74 ብር ከ73 ሳንቲም ገዝቶ 76 ብር ከ23 ሳንቲም እየሸጠ ውሏል። ፓውንድን ደግሞ 91 ብር ከ55 ሳንቲም በመግዛት 93 ብር ከ38 ሳንቲም እየሸጠ መዋሉ ታውቋል። ዩሮ ደግሞ 80 ብር ከ87 ሳንቲም ተገዝቶ የሚሸጠው ደግሞ 82 ብር ከ49 ሳንቲም ሆኗል። የኢትዮጵያ ንግድ ባንክ የኩዌት ዲናርን 232 ብር ከ89 ሳንቲም ገዝቶ የሸጠው ደግሞ 237 ብር ከ55 ሳንቲም ሆኗል። የኤሚራት ድርሃም ዛሬ 18 ብር ከ21 ሳንቲም ተገዝቶ የተሸጠው ደግሞ 18 ብር ከ57 ሳንቲም መሆኑን አውቀናል። አብዛኛው የኢትዮጵያ ንግድ ባንክ የምንዛሪ ተመን ከትላንትናው ጋር ተመሳሳይ ሆኗል። አዋሽ ባንክ ደግሞ ከንግድ ባንክ በሁለት ብር ገደማ ጭማሪ በማድረግ የውጭ አገራት ገንዘቦችን ሲገዛ ውሏል። ሲዳማ ባንክን በተመሳሳይ ከንግድ ባንክ አንጻር የሁለት ብር ጭማሪ በማድረግ የውጭ አገራት ገንዘቦችን እንደሚመነዝር በማኅበራዊ ድረገጹ አስታውቋል። ዳሸን ባንክ በበኩሉ ከንግድ ባንክ እኩል በሚባል ደረጃ ገንዘቦችን ሲመነዝር ውሏል። ወጋገን ባንክ ደግሞ ዶላርን የገዛው ከንግድ ባንክ እኩል በሆነ ዋጋ ሲሆን ሌሎች ገንዘቦች ላይ ግን የአንድ ብር ገደማ ጭማሪ በማድረግ እየገዛ ውሏል። ባንኮች በአዲሱ ፖሊሲ መሰረት ያዋጣናል፣ ከሌሎች ባንኮች በበለጠ ደንበኞችን ለመሳብ ያስችለናል በሚሉት ዋጋ መግዛትና መሸጥ መጀመራቸው እየታየ ነው። በሌላ በኩል ከዚህ ቀደም የዶላር ምንዛሪ በሚደረግባቸው በኢትዮጵያ ሆቴል ጀርባና መርካቶ በማቅናት የዕለቱን የጥቁር ገበያ ምንዛሪ ለማጣራት ሞክረናል። ከዚህ በፊት የምንዛሪ መረጃ የሚሰጡን የመረጃ ምንጮቻችን ብሔራዊ ባንክ ባወጣው ፖሊሲ ምክንያት የጥቁር ገበያ ምንዛሪዎች ሁኔታውን በመከታተል ላይ ነን በሚል አብዛኛዎቹ ለመመንዘር ፈቃደኛ አለመሆናቸውን እየገለጹ ነው። አንዳንዶች ደግሞ አንዱን የአሜሪካ ዶላር በ140 ብር ገደማ እየመነዘሩ መዋላቸውን አውቀናል። አብዛኛዎቹ ግን አሁንም በቀጣይ ቀናት የምንዛሬው ጉዳይ አንድ መስመር ሲይዝ ዋጋው በደንብ እንደሚታወቅም ነግረውናል። በበይነ መረብ የጥቁር ገበያ መረጃን የሚያሳውቁ ድረገጾች ላይም አንድ የአሜሪካ ዶላር ከ135 ብር እስከ 141 ብር ገደማ እንደሚመነዘር መረጃዎቹ አሳይተዋል። በሌላ በኩል የውጭ አገራት ገንዘቦች ምንዛሪ ለማግኘት የሚፈልጉ ግለሰቦች ማግኘት የሚችሉትን የገንዘብ መጠን ይፋ መደረጉን አውቀናል። የጠቅላይ ሚኒስትር አብይ አህመድ መንግስት አዲስ የማክሮ ኢኮኖሚክ ማሻሻያ ፖሊሲን ይፋ ማድረጉ ይታወቃል። ከማሻሻያው ዋና ዋና የፖሊሲ እርምጃዎች መካከል ገበያ ላይ የተመሰረተ የውጭ ምንዛሪ ተመን አንደኛው መሆኑ ይታወቃል። ጠቅላይ ሚኒስትሩ ይህንን የማይክሮ ኢኮኖሚ ማሻሻያ ይፋ ባደረጉ በሰዓታት ውስጥ ብሔራዊ ባንክ ከትላንት ጀምሮ ተግባራዊ የሚሆን የውጭ ምንዛሪ አስተዳደር ስርዓት አዲስ ማሻሻያ ይፋ አድርጓል። በዚህ ማሻሻያ መሰረት የውጭ ምንዛሪ ግብይት እስከ ዛሬ ድረስ ከነበረበት በመንግስት የሚወሰን የተመን ስርዓት በባንኮችና በደንበኞቻቸው መካከል በሚደረግ ድርድር ወደሚበየንበት የገበያ ስርዓት መሸጋገሩ ታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት መግለጫ የሀገሪቱ ማዕከላዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ ይሆናል ብለዋል። የአዲሱ የብሔራዊ ባንክ መመሪያ የውጭ ምንዛሪ በመግዛትና በመሸጥ ላይ የሚሳተፉ አካላትን እንዲሁም ደግሞ አሰራራቸውን በዝርዝር ያስቀመጠ ነው።
ባንኮች በዚያ አሰራር ውስጥ ዋና ተዋናይ መሆን እንደሚገባቸው መመሪያው ላይ ሰፍሯል። ከዚህ በተጨማሪም በባንኮች ከተቋቋሙ የውጭ ምንዛሪ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሪ ቢሮዎች መቋቋም እንደሚችሉ የብሔራዊ ባንክ ገዢው አስታውቀዋል። በአዲሱ መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሪ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ ብሏል። በቀዳሚነት የሚነሳው የውጭ ምንዛሪ ቢሮ በስራ ላይ ያሉ ባንኮች የሚያቋቁሙት ነው። ባንኮች የውጭ ምንዛሪ ቢሮን በስራ ቦታቸው ላይ ለብቻው ማቋቋም የሚችሉ ሲሆን፣ ከዚህ በተጨማሪም በሌላ ቦታ ላይ ይህን አይነቱን ቢሮ ሊከፍቱ ይችላሉ ተብሏል። ባንኮች ይህንን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፍ መስሪያ ቤታቸው ውስጥ ከሆነ የውጭ ምንዛሪ ቢሮ የባንኩን ስያሜ መያዝ አለበት ተብሏል። ባንኩ ከቅጥር ግቢ ውጭ የሚከፍተው የውጭ ምንዛሪ ቢሮ ግን የራሱ ስያሜ ሊኖረው እንደሚገባ በመመሪያው ላይ ሰፍሯል። ሌላኛው ከብሔራዊ ባንክ ፈቃድ የሚያገኘው የውጭ ምንዛሪ አገልግሎት ሰጪ ከባንክ ጋር ግንኙነት የሌለው የግል የውጭ ምንዛሪ ቢሮ መሆኑ ታውቋል። የውጭ አገር ጥሬ ገንዘብ ኖቶችን በመግዛትና መሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው እነዚህ የግል የውጭ ምንዛሪ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉ መመሪያው ያትታል። ለግል የውጭ ምንዛሪ ቢሮ ፈቃድ ለመስጠት መስፈርቶችና ሁኔታዎች መመሪያው ላይ መዘርዘራቸውንም አውቀናል። በመመሪያው መሰረት ማንኛውም የኢትዮጵያ ዜጋ በሀገሪቱ ነዋሪ ያልሆነ ኢትዮጵያዊና ትውልደ ኢትዮጵያዊ የውጭ አገር ዜጋ የውጭ ምንዛሪ ቢሮ ለመክፈት ፈቃድ ማውጣት ይችላሉ ተብሏል። ይሁንና ብሔራዊ ባንክ የግል የውጭ ምንዛሪ ቢሮ ማቋቋሚያ ፈቃድ በሚጠይቁት አካላት ላይ የካፒታል ቅድመ ሁኔታ ማስቀመጡን አውቀናል። የግል የውጭ ምንዛሪ ቢሮ ለመክፈት ፈቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው ይገባል ተብሏል። ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ አለበት ብሏል መመሪያው። የግል የውጭ ምንዛሪ ቢሮ ለሁለት ዓመታት ያህል በስራ ላይ ከቆየ በኋላ የዋስትና ተቀማጭ ገንዘቡ እንደሚለቀቅለት መመሪያው ላይ ሰፍሯል። አዲሱ የብሔራዊ ባንክ መመሪያ ፈቃድ የተሰጣቸው የምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ እንዳለባቸው ይዘረዝራል። በዚህ ዝርዝር መሰረት የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ወደ ውጭ የሚጓዙ ኢትዮጵያን ወይም ደግሞ በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። በዚህ አይነት መልኩ ምንዛሪ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምናና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ህጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። እነዚህ ተጓዦች ከምንዛሪ ቢሮዎች እስከ 5000 የአሜሪካ ዶላር ወይም የዚህ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ ማግኘት ይችላሉ ተብሏል። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10000 የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ በካሽ መያዝ አይችልም ሲል ያትታል። ሌላኛው የውጭ ምንዛሪ ማግኘት የሚችሉት ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚደረግ ጉዞንና አበልን በተመለከተ በሚያትትበት ክፍሉ የውጭ ምንዛሪ ቢሮዎች ህጋዊ የንግድ ፍቃድ፣ ፓስፖርትና የአየር ትኬት ለሚያቀርቡ ለንግድ ድርጅት ተወካዮች የውጭ ምንዛሪ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም እነዚሁ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት ተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝም እንዲሁም ለባህልና ስፖርት ዝግጅት አዘጋጆችም የውጭ ምንዛሪ መሸጥ ይችላሉ ተብሏል። የውጭ ምንዛሪ ቢሮዎች ለመንግስት ተጓዦች ለምግብ፣ ለማረፊያና ለሌሎች ተያያዥ ወጪዎች ከ10000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሪ ሊሸጡ ይችላሉ ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።